የእግዚአብሔር ቃል ሲናገር በሁለተኛ ነገስት ምዕራፍ 2 ከቁጥር 19 እስከ 21 ድረስ እንደዚህ ይላል የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታዩ የዚች ከተማ ኑሮ መልካም ነው ውሃው ግን ክፉ ነው ምድሪቱም ፍሬዋን ታጨነግፋለች አሉት እርሱም አዲስ ማሰሮ አምጡልኝ ጨውም ጨምሩበት አለ ያንንም አመጡለት ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል ውሃውን ፈውሻለሁ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ ይላል እግዚአብሔር አምላክ ያንኔ እንደተናገረው በኤልሳ አልፎ እንደሰራ ዛሬም በመንወዱ እግዚአብሔር ሰው ነብይ ደረሰ ላቀው አልፎ ይህንን ታምራት እያደረገ ይገኛል ለዚህም የብዙዎች ምስክርነትን አይተናል እሁድ ሰኔ 6 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ሰኔ 8 ሙሉ ቀን በማንኛውም ነገር ላይ መራራነት ያለባችሁ ሁሉ እግዚአብሔር አምላክ ህይወታችሁን የሚያጣፍጥበት ልዩ ጊዜ ነው በፊት ይሰራ የነበረው ያው ጌታ ዛሬም ይሰራል አለን ከሚሉ ሰዎች ወደ እግዚአብሔር መንግስት ወይም ወደ ፍቅሩ ልጅ መንግስት ፈልሰናል ከሚሉ ሰዎች ወይም ለእግዚአብሔር ለአምላካችን ለልጁም ለኢየሱስ ክርስቶስ እጅግ ጥማት አለን የሚሉ ሰዎች ሊያደርጉ የሚገባው የመጀመሪያው ነገር እርሱ እግዚአብሔር የላከውን መቀበል እኛ በአዲስ ኪዳን የምንኖር የእግዚአብሔር ቤተሰቦች ይህንን ስናረግ ለኢየሱስ ክርስቶስ ቫልዩ ያሳጣን ስሙን ያወረድን ወይም ስሙን ከጨው በታች ያደረግን ከውሃ በታች ከዘይት በታች ያደረግን ሳይሆን የናዝሬቱ ኢየሱስ ይሄ የተቀደሰና የተቀባ ስም የተጠራበት እቃ ሁሉ እንደሚሰራ ይታወቅ ዘንድ እግዚአብሔር አምላክ ዛሬም በጨው ይሰራል ድግምት ጥንቆላ መከት አስማት የአጋንንት ኃይል የሰዎችን ህይወት የተጫወትክበት ድግም ዳዳ ምንድነው ያረካት በዝርዝር ንገረኝ ታራለሁ ማስረሻ የሚባል ሰው አያለሁ ብዙ የህይወት መከራዎች አሉ አንተ ላይ እነሱ ነው ገንዘብ አይበረከትልህ እነሱ ነው እግዚአብሔር ህይወትህ ሁሉ ባዶ ነው እነሱ ነው እግዚአብሔር የሚገርመው ነገር ገንዘቡን ትቆጥረዋለህ የት እንደሚገባ እንኳን አታውቅም እነሱ ነው እግዚአብሔር ወንድሜ ማስሬ አሜን ዛሬ ነጻ ትወጣለህ አሜን ጫውን ይዤ ሄድኩኝ እዚህ ጋር ትርፍ ስጋ በቅሎብኝ ነበር ታከሚስ ባል አልታከምም አልኩኝና እኔ አልሄድም ኢየሱስ አለኝ አልኩት ለሳምንት ጠጣሁት ለሳምንት ከተጣው በኋላ ሳምንት ላይ ያለምንም ማደንዘዣ ገብቼ ቁርጥ አደረኩት የጠቆረ ደም እንደዚህ ሆኖ ወጣ ይታያል አዎ የጠቆረ ደም ወጣ ከዚህ ውስጥ እሱ ብቻ ሳይሆን ከውስጤም በጣም የሚመረ ነገር ነው የወጣው ቀን እንደምንም ብዬ መጣሁኝ ስመጣ ጫው ነው ከዚህ ይዤ ያንን ጫው ይዤ ይዤ ጣጣሁኝ ታጠብኩበት ከዛ ያ የሚፈሰው ነገር ጠፋ በስነ ስርዓት አቃጫጭ ማምለክ ጀመሩ ሰላሜ ሁሉ ተመለሰ ልጄ 3 አመት ያህል መንቀሳቀስ የሚባል ነገር አያቅም አምላኬ ይረዳኛል ብዬ አመንኩና ወደዚች ስፍራ መጣሁ በዛን ሰዓት የእግዚአብሔር ሰው ጨው እዚህ ተበጥብጦ በጨው ላይ እየተጸለየ ያለ እኔ ስራመት አለብሳለሁ ብዬ ልብስ ገዝቼው አስቀምጨው ነበር ትጀ መጣሁ የእግዚአብሔር ሰው እዚህ ሆኖ ያንን ውሃ በጆቅ አንስቶ እየረጨ ያለ እየዘለልኩ ያንን ቦዲ በውሃው ትክክለኛ በትዩ ያሳየው ያፈስኩ ያወሰርኩ ያፈስኩ ያወሰርኩ ከረሰረሰ በኋላ መልሼ ያወሰርኩና ወደ ቦታው መልሼ እዚህ ሆኜ አመንኩ በቃ ልጄ መንቀሳቀስ ይችላል መናገር ይችላል መራራ ነገር በቤታችሁ አይሆንም ያለ ቃል ሲያወጣ አመን እያልኩ እየዘለልኩ እየተቀበልኩ ያን ነገር ወሰርኩና ማታ ገባው
ለባለቤቴ ይችን ልብስ እስከ 3 ቀን ድረስ ከከላዩ እንዳታወልቂ አልኩና ድንገት ወደ ክፍላ ሀገር በነጋታው ሄርኩት። በሶስተኛው ቀን ደወሉኛ ስሙ ታምር ነበር። ታምር መራመድ ማውራት ጀምሯል አሉ። እዚህ ሀገር ከመጣው በኋላ እምብርቴን ያመኝ ነበር። ከዛ ሆስፒታል ሁሉ ሄጃለሁ፣ ጀነራል ሆስፒታል ሄጃለሁ እና ሽሮፕና የሰጠኝ እንት ነበር ኪኒኒ ነበር። ከዛ ያንን ሽሮፕና ኪኒኒ ስጠቀም ምንም ነገር አላረገልኝም። ከዛ ትዝ ሲለኝ ከዚህ የተጸለየበት ዘይትና ጨው አለ። ዋናው ኪኒኒ ወኔ ጋር ያለ ምን ሆስፒታል አስገደኝ ተሳስቻለሁ ብዬ ያንን ሽሮፕና ኪኒኒው ቆሻሻው ስከተትኩት ከተትኩትና ያንን ጨው በዘይት ያደረኩ ስቀባው የሆነ ውሃ ነገር ነበር የሚወጣኝ ከምብርቴ ውስጥ ማለት ነው። ከዛ እንዲስ ሲደረግ ይጣበቃል። ከዛ ያንን ስቀባው ተወኝ። አሁን እኔ ሐኪም ቤት ይጂ ብትሉኝ አልሄድም፣ ሐኪም ቤት አላቅም። ራሴን ሲያመኝ እሱን ቀባ ያረኩ። እሁድ ሰኔ 6 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ሰኔ 8 ሙሉ ቀን በማንኛውም ነገር ላይ መራራነት ያለባችሁ ሁሉ እግዚአብሔር አምላክ ህይወታችሁን የሚያጣፍጥበት ልዩ ጊዜ ነው። በፊት ይሰራ የነበረው ያው ጌታ ዛሬም ይሰራል። ይህን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።